ኔቶ ምን ያህል ኃይል አለው? ለሩሲያስ ለምን ራስ መታት ሆነ? ሩሲያ ዩክሬንን መውረሯ ለኔቶ በ73 ዓመት ታሪኩ አይቶትና አጋጥሞት የማያውቅ ፈተና ሆኖበታል። አሁን ላይ ጦርነቱ እየተካሄደ የሚገኘው የኔቶ አባል አገራት በሚጋሩት የዩክሬን ድንበር በኩል ሲሆን ጥቂት የማይባሉ አባል አገራት በቀጣይ ሩሲያ ልትወረን ትችላለች የሚል ስጋት አላቸው። አሜሪካ፣ ካናዳ፣ ዩናይትድ ኪንግደም፣ ፈረንሳይ፣ ጀርመንና በርካታ የአውሮፓ ሀገራትን በአባልነት የያዘው ኔቶ በመስራቅ አውሮፓ በኩል ተጨማሪ ወታደሮችን እያንቀሳቀሰ ይገኛል። ዩናይትድ ኪንግደምና አሜሪካ ግን ወታደሮችን ወደ ዩክሬን ማስገባት ምንም አይነት እቅድ እንደሌለ ገልጸዋል። ሰላም ጤና ይስጥልን ውድ የቻናሌ ተከታታዮች እንደምን አላችሁ? በዛሬ ዜናና የመረጃ ሰዓት የኔቶን ኃይል አጠቃላይ ይዘትና ለሩሲያ ለምን ራስ መታት ሆነ በሚል ርዕስ የተዘጋጀ አንድ ሰነድ ይዤላችሁ ቀርቤያለሁ። እስከመጨረሻው አብራችሁን እንድትቆዩ በትህትናና በአክብሮት ጋብዝኳችሁ። አሁን ወደ ዝርዝሩ። ኔቶ ምንድነው? የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ወይም ኔቶ በአውሮፓውያኑ 1949 ላይ በ12 ሀገራት ነበር የተመሰረተው። በወቅቱ አሜሪካ፣ ካናዳ፣ ዩናይትድ ኪንግደም እና ፈረንሳይን ያካተተ ነበር። አባል ሀገራት ወታደራዊ ጥቃት ከደረሰባቸው እርስ በርሳቸው ለመደጋገፍ ነው ይህንን ስምምነት የተፈራረሙት። አባል ሀገራት ከዚህ ስምምነት የደረሱት የሶቪየት ህብረት አውሮፓ ውስጥ የመስፋፋት እቅድን ለመከላከል ያለመ ነበር። እንደ አውሮፓ አቆጣጠር በ1955 ላይ ሶቪየት ደግሞ ለዚህ ስምምነት ምላሽ በሚመስል መልኩ የምስራቅ አውሮፓ ኮሚኒስት ሀገራት ጥምረት የሆነውን የዋርሶ ስምምነት የተሰኘ ስብስብ አቋቋመች። ነገር ግን እንደ አውሮፓ አቆጣጠር በ1991 ላይ የሶቪየት ህብረት መፍረስን ተከትሎ በርካታ የዋርሶ ስምምነትን የፈረሙ ሀገራት ድርጅቱን እየለቀቁ ኔቶን መቀላቀል ጀመሩ። በአሁኑ ወቅት ኔቶ 30 አባል ሀገራት አሉት። እነዚህም የሚከተሉት ናቸው። አልባንያ፣ ቤልጅየም፣ ቡልጋሪያ፣ ካናዳ፣ ክሮሺያ፣ ቼክ ሪፐብሊክ፣ ዴንማርክ፣ ኢስቶኒያ፣ ፈረንሳይ፣ ጀርመን፣ ግሪክ፣ ሃንጋሪ፣ አይስላንድ፣ ጣሊያን፣ ላቲቪያ፣ ሉቴኒያ፣ ሉክሰምበርግ፣ ሞንቴኔግሮ፣ ኔዘርላንድስ፣ ሰሜን መቄዶንያ፣ ኖርዌይ፣ ፖላንድ፣ ፖርቹጋል፣ ሩሜኒያ፣ ስሎቫኪያ፣ ስሎቬኒያ፣ ስፔን፣ ቱርክ፣ ዩናይትድ ኪንግደም እና ዩናይትድ ስቴትስ ናቸው። ዩክሬን የቀድሞ የሶቪየት ህብረት አባል ስትሆን ሩሲያና የአውሮፓ ህብረትን ታዋስናለች። የዘር ግንዳቸው ከሩሲያ የሚመሰስ በርካታ ሚሊዮኖች የሚኖሩባት ዩክሬን ከሩሲያም ጋር ጠንከር ያለ ማህበራዊና ባህላዊ ቁርኝት አላት። ይሁን እንጂ ከቅርብ ዓመታት ወዲህ ዩክሬን ወደ ምዕራባውያኑ እያማተረች ነው። በተጨማሪም የአውሮፓ ህብረትና ኔቶን የመቀላቀል ፍላጎቷ በይፋ በህገ መንግስቷ ላይ ሰፍሯል። በአሁኑ ወቅት ዩክሬን የኔቶ አጋር አገር ተብባላለች። ይህ ማለት ዩክሬን ወደፊት ጥምረቱን እንድትቀላቀል ማግባባት መኖሩን ያመለክታል። ሞስኮ ግን ይህ ፈጽሞ እንደማይሆን ከምዕራባውያኑ ማረጋገጫን ትፈልጋለች። ይሁን እንጂ ዋሽንግተንና አጋሮቿ ዩክሬንን ከኔቶ ማገድን አይፈልጉም። እንደ አንድ ሉዓላዊት ሀገር ዩክሬን በደህንነት ጉዳዮቿ ላይ የራሷን ውሳኔ የመስጠት መብት አላት በማለት ፕሬዝዳንት ፑቲን ምዕራባውያኑ የኔቶን ጥምረት በመጠቀም ሩሲያ ላይ ከበባ ይፈጽማሉ ይላሉ። በዚህም ፑቲን ኔቶ በምስራቅ አውሮፓ የሚያደርገውን እንቅስቃሴ እንዲቆም ይፈልጋሉ። ፑቲን እንደ አውሮፓ አቆጣጠር በ1990 ላይ ኔቶ ወደ ምስራቅ አውሮፓ አይስፋፋም በሚል የተቀመጠውን የስምምነት ሰነድ አሜሪካ እየጣሰችው እንደሆነ በመግለጽ ይከራከራሉ። አሜሪካ ደግሞ እንደዚህ አይነት ቃል አልገባሁም ትላለች። ኔቶ በበኩሉ ከሩሲያ ጋር የሚዋሰኑ አባል ሀገራት በቁጥር አነስተኛ መሆናቸውንና እነዚህም ሀገራት ከጥምረቱ የሚፈልጉት ወታደራዊ ድጋፍ ብቻ እንደሆነ ይገልጻል። ዩክሬናውያን እንደ አውሮፓ አቆጣጠር በ2014 ላይ አፍቃሪ ሩሲያ የሆኑት ፕሬዝዳንታቸውን ከስልጣን ሲያባረሩ፣ ሩሲያ ደግሞ በደቡባዊ ባህረ ሰላጤ የምትገኘውን ክሬሚያን በቁጥጥሯ ስር አደረገች። ሩሲያ በምስራቃዊ ዩክሬን የሚገኙ የዩክሬን መንግስት ተቃዋሚዎችን መደገፏን ቀጥላለች። በዚህ ሁሉ መካከል ኔቶ እርምጃ አልወሰደም። በበርካታ የምስራቅ አውሮፓ ሀገራት ግን ወታደሮችን በማሰማራት ምላሽ ሰጥቷል። ምናልባት ሩሲያ የኔቶ አባል ሀገራትን ለመምረር ሀሳብ ካላት ደግሞ ቀድሞ ለመከላከል እንዲያስችል ታስቦ ነው ይህ የተደረገው። ኔቶ ኢስቶኒያ፣ ላቲቪያ፣ ሉቴኒያ፣ ሩሜኒያ እና ፖላንድ ውስጥ ነው ወታደሮችን ያሰፈረው። ከዚህም በተጨማሪ ሩሲያ
የሩሲያ አውሮፕላኖች ወደ ክልሉ እንዳይገቡ ለመከላከል በባልቲክ ሀገራት አካባቢ ያለውን የአየር ጥበቃ በእጅጉ አጠናክሯል። ሞስኮ በበኩላ እነዚህ ኃይሎች ለቀው መውጣት እንዳለባቸው ስታሳስብ ቆይታለች። አሜሪካ በመስራቃይ ድንበሮች በኩል የኔቶን ኃይል ለማጠናከር በሚል ተጨማሪ 3000 ወታደሮቿን ወደ ፖላንድና ሩሜኒያ ልካለች። ከዚህም በተጨማሪ ለውጊያ ዝግጁ የሆኑ 8500 ወታደሮቿ በተጠቀቀ እንዲቆሙ አዛለች። ነገር ግን ዩክሬን ውስጥ ምንም አይነት ወታደር የማስፈርቅ እስካሁን የለም። ከዚህም በተጨማሪ አሜሪካ 200 ሚሊዮን ዶላር የሚያወጡ የተለያዩ ጦር መሳሪያዎችንና ጸረ ታንክ ሚሳኤሎችን ለዩክሬን ላከች ሲሆን የኔቶ አባል አገራትም ቢሆኑ አሜሪካ ሰራሽ መሳሪያዎችን ለዩክሬን እንዲያቀርቡ ፈቃድ ሰጥታለች። ዩናይትድ ኪንግደም በበኩላ 2000 ጸረ ታንክ አጭር ርቀት ተወንጫፊ ሚሳኤሎችን ለዩክሬን ላከች ሲሆን 350 ተጨማሪ ወታደሮችን ወደ ፖላንድ ልካለች። በኢስቶኒያ በኩልም ተጨማሪ 900 ወታደሮችን ለመላክ አስባለች። የደቡብ አውሮፓና የሮያል ላቫል መርከብን በመጠቀም ዩናይትድ ኪንግደም 1000 ወታደሮች በተጠቀቀ እንዲቆሙ አዛለች። ምናልባት ከባድ የሆነ ሰብአዊ ቀውስ የሚከሰት ከሆነ የመርከብ እርዳታ እንደሚያደርግ ይጠበቃል። ዴንማርክ፣ ስፔን፣ ፈረንሳይና ኔዘርላንድስ ደግሞ ተዋጊ ጀቶችን ወደ ምስራቅ አውሮፓና ምስራቅ የሜዲትራኒያን ባህር ልከዋል። ኔቶ በመቶዎች የሚቆጠሩ ተዋጊ አውሮፕላኖችንና መርከቦችን በተጠቀቀ እንዲቆሙ ያደረገ ሲሆን በሩሲያና በዩክሬን ድንበር አካባቢ ደግሞ ያሉትን ወታደሮች ቁጥር እንደሚጨምር ይጠበቃል። 40,000 የሚደርሱ የተዘጋጁ ወታደሮችን ሊያሰማራ ይችላል እየተባለ ነው። በተጨማሪም በሩሜኒያ፣ ቡልጋሪያ፣ ሃንጋሪና ስሎቫኪያ ተጨማሪ የውጊያ ቡድኖችን ሊያዘጋጅ እንደሚችልም የሚጠበቅ ሲሆን በፖላንድና ባልቲክ ሀገራት ያለው እንቅስቃሴ ተመሳሳይ ነው። የተከበራችሁ የቻናሌ ተከታታዮች የዛሬ መዘገባዬ ይሄን ይመስል ነበር። በሚቀጥለው ቪዲዮ እስከምንገናኝ ስቴቸር ያሰማን።